ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ 1500 ሳብስክራይበር ገብቻለሁ። እጅግ በጣም እያመሰገኑ አሁንም የእናንተን እገዛ ስለምፈልግ ሳብስክራይብ እያደረጋችሁ ጀምሩ። እንዲሁም የደወል ምልክቷን እየተጫናችሁ ያ ማለት ቪዲዮ ስሰራ በየጊዜው መሰራቸው ቪዲዮዎች በኖቲፊኬሽን እንዲደርሷችሁ ማለት ነው። እንደገና ኮመንት ሴክሽን ላይ ደግሞ ኮመንት እያደረጋችሁ ቢሆን ጥሩ ነው፣ ላይክ እያደረጋችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ የሚያተኩረው ምን ላይ ነው ብትሉኝ፣ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ያሉ ዩቲዩበሮች በወር ምን ያክል ይከፈላቸዋል የሚለውን እናያለን ማለት ነው። እና ጎግል ላይ ሄዳችሁ ምን ታደርጋላችሁ? ክሮማችሁን ትከፍቱና ስልካችሁ ላይም አለ፣ ስልካችሁም ሆነ ፒሲያችሁ ላይ ሶሻል ብሌድ ዶት ኮም ብላችሁ ትገባላችሁ ማለት ነው። ጽፌ ያለው እኔ ብዙ ረጅም ጊዜ ስለምጠቀምበት ይመጣል። እና ምን ታደርጋላችሁ? አንዴ ክሊክ ታደርጉትና ትገባላችሁ። ከዛ በኋላ ለምሳሌ አሁን ኢትዮጵያ ውስጥ የሚታወቁ አንድ ሁለት ሶስት አሳያችኋለሁ። ከዛ ኢንተርናሽናል እናያለን ማለት ነው። ለምሳሌ ኢትዮጵያ ውስጥ በጣም የምታውቁት ዶንኪ ቲዩብ አለ። አሁን ዶንኪ ቲዩብ በወር ምን ያክል ይከፈለዋል? በደንብ ኢስቲሜሽኑን ነው በደንብ ማሳያችሁ። እናንተ በደንብ እነሱ ይህንን ያክል በየወሩ የሚሰሩ ከሆነ እኛስ የሚለውን ጥያቄ ጠይቁ። እንግዲህ ፍላጎቱ ካላችሁ ማለት ዩቲዩብ ቻናል ከፍታችሁ የተለያዩ ስራዎችን መስራት የምትፈልጉ ካላችሁ፣ ስለዚህ እኔ አከፋፈቱ ምናምን በደንብ እያወራው ነው። ይሄ ደግሞ በጣም ኮሚትድ እንድትሆኑ ስለሚያደርጋችሁ ማለት ነው። ለምሳሌ ዶንኪ ቲዩብ እስካሁን ስንት ቪዲዮ አለው? 1691 ቪዲዮ ሰርቷል። ስንት ሳብስክራይበር አለው? 2.5 ሚሊዮን ሳብስክራይበር አለው ይለኛል። እሺ ትንሽ ዙም ላድርገው እንዲታያችሁ፣ ይቅርታ ትንሽ ልጨምረውና በደንብ እንዲታይ ማለት ነው። ከዛ እንደዚህ ስትመጡ ከታች እዚህ ጋር ዶንኪ ቲዩብ ነው። ስለዚህ 2.5 ሚሊዮን ሳብስክራይበር አለው። ቪው ደግሞ ከ478,000 በላይ ነው። ዩኤስኤ ነው ኮሜዲ ቻናል ታይፕ ኮሜዲ ነው ምናምን የሚል መረጃ አለ። አሁን እኔ ዋና የፈለግኩት ኢስቲሜሽኑ በወር ምን ያክል ነው ነው። ይሄ ቻናል የሚገርማችሁ ከዚህ በፊት እስከ 45,000 ዶላር ምናምን ደርሶ አይቼው ነበረ። አሁን ግን ከ1300 ምንም ባይሰራ 1300 ዶላር ይሰራል። በጣም ከሰራ ደግሞ እስከ 20,000 ዶላር በወር ይሰራል ማለት ነው። አሁን ይሄ ነው እንግዲህ ብታዩት። አሁን ቪውን ገብታችሁ ምናምን ድሮ ከነበረው በዚህ ወር ያለው ትንሽ ወርዷል ማለት ነው። የበፊቱ በጣም ከፍ እያለ ነበር፣ እስከ 45,000 ዶላር ምናምን ደርሶ እያየሁት ነበር። ስለዚህ እነዚህ ሰዎች በየቀን ማለት አሁን እሸቱ በየቀኑ ቪዲዮ የሚጭነው በቃ ጥቅሙን ስላወቀ ነው ማለት ነው። ስለዚህ እናንተስ እኔስ ምን እየሰራን ነው የሚለውን በደንብ መገምገም ነው። ሌላ ደግሞ እስኪ አሁንም በጣም የሚታወቅ ሌላ ማን አለ? እሺ አቤል ብርሃኑ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። እሱ ደግሞ አሁንም የራሱን የሆነ ቻናል አለው። ወደ ሁለት ናቸው ምናምን የማውቃቸው ቻናሎች አሉ። በእያንዳንዳቸው ምን ያክል ይሰራል የሚለውን አሁን እኔ ጋር አብረን እናያለን ማለት ነው። የእሱ የአቤል ብርሃኑ ብዙ ስለሆኑ ቻናሎች ኦልሞስት 4500 አፕሎድ ያደረገ 4050 ቪዲዮ አለ። በጣም የሚገርም የገረመኝ ነገር ይሄ ነው። እንግዲህ 4050 ያክል ቪዲዮ ሰርተዋል እስካሁን ማለት ነው ልጁ። ይሄው አሁንም ዙም ላድርገውና በደንብ ለማሳየት ልሞክር። ይሄው ዙም ሆኗል። እዚህ በላይ መቼም አያስፈልግም። እሺ ስንት ይሰራል በወር ይላል? 1799 ቪዲዮ ሰርቷል። 1.6 ሚሊዮን ሳብስክራይበር አለው። 189 በላይ ሚሊዮን ቪው አለው። እሺ አሁን በየወሩ ምን ያክል ብር ይሰራል ነው ልጁ? ምንም ባይሰራ እንኳን ራሱ እስከ በወር ምን ይላል? ኢስቲሜትድ መንዝሊ አርኒንግስ እዚህ ጋር ማለት ነው ስንት ይላል? ምንም ባይሰራ 654 ዶላር ይሰራል። በጣም ከሰራ ደግሞ እስከ 10500 ኬ ድረስ ይደርሳል ማለት እንግዲህ እንዲሁ በአማካይ እንኳ ይህንን ብትወስዱት ይህ ልጅ ኦልሞስት ወደ 8900 ዶላር በወር ይሰራል ማለት ነው። ስለዚህ በደንብ ጥቅሙን ስላወቁ ነው። አሁን የአቤል ብርሃኑን ብታዩት በቀን አንድ ቪዲዮ እኔ እንጃ እንዲሁ ሳይሰራ አይውልም። በአብዛኛው ሁሌም ቪዲዮ ይጭናል፣ ወይ እንዲሁ በሳምንት ሁለት ቪዲዮ ሶስት ቪዲዮ ይጭናል። ስለዚህ እና እንግዲህ አሁንም ድጋሚ የምነግራችሁ ነገር መስራት የምትፈልጉ ልጆች ካላችሁ ቲክቶክ ላይ ኢንስታግራም ላይ ምናምን ፌስቡክ ላይ የሰውን ቪዲዮ እያያችሁ ጊዜያችሁን ከማጥፋት 30 ደቂቃ አንድ ሰዓት በቀን ሰጣችሁ የራሳችሁን ኮንተንት ለመስራት መሞከር ነው። አሁንም አቤል ብርሃኑ ሌላ ቻናል አለው ከዚህ ውጭ፣ እሱንም ማየት እንችላለን። እነዚህ ኢትዮጵያ ውስጥ በጣም የታወቁ ዩቲዩበሮች ስለሆኑ ነው የእነሱን ማሳያቸው። እሺ አቤል ብርሃኑ የወይኗ ልጅ፣ እስኪ የመጀመሪያውን ላድርገው። ወደ 700 ምናምን ሺህ ሳብስክራይበር አለው። በእሱ ደግሞ ስንት ይከፈለዋል የሚለውን ስናይ 1 ሚሊዮን ሳብስክራይበር ገብቷል መሰለኝ የሚለኝ 1 ሚሊዮን ሳብስክራይበር። ይኸው በደንብ አስተውሉት እናንተ ስልካችሁ ላይ እና ላፕቶፓችሁ ላይ ይሰራል። በቃ ሶሻል ብሌድ ዶት ኮም ብላችሁ ብትገቡ ታገኙታላችሁ። ስለዚህ 688 ቪዲዮ ሰርቷል፣ 1 ሚሊዮን ሳብስክራይበር አለው፣ 92 ሚሊዮን በላይ ቪው አለው። ኢንተርቴንመንት ነው እንትኑ 9600 በላይ እስከ 9600 ኬ በወር ይሰራል ይላል። በአመት ከሄድን ደግሞ እስከ 114000
800 ዶላር ድረስ ይሰራል ይላል። ስለዚህ ሁለቱ ቻናል ላይ ይሄ ልጅ በአማካይ 15000 እና ከዛ በላይ ዶላር ያገኛል ማለት ነው። እንግዲህ ሁለት ቻናል አሉ ልጁ። እንግዲህ አንድ ሰው ሁለት ቻናል በደንብ እንትን እያደረገ እንደዚህ በደንብ ይህን ያክል የሚሰራ ከሆነ እኛ ቢያንስ አንድ ቻናል ምናምን ከፍተን መስራት በጣም ቀላል ነው። ሲጀመር ኢትዮጵያ ውስጥ እንኳን ኢትዮጵያ ውስጥ እንደ ዓለም አቀፍም ዩቲዩብ ገና አልተሰራበትም። ስለዚህ እኛ መንቃት አለብን ለማለት ነው። በደንብ እንድትነቁ ስለፈለኩ ነው። ሌላ እስኪ ቲቶሪያል ደግሞ አለ፣ ግሎብዶክ አካዳሚ የሚባል ቲቶሪያል አለ። አሁን በቅርብ የተከፈተ ቻናል ነው እና ዶክተሮች ናቸው ሰብሰብ ብሎ የሚሰሩበት። ይሄ ቻናል 2140 ቪዲዮ ሰርተዋል። መቼ ነው የተከፈተው? 2022 አያችሁት። በሁለት ዓመት ውስጥ እንግዲህ 2140 ቪዲዮ መስራት ማለት ቀላል አይደለም። ሳብስክራይበራቸው ራሱ በጣም ደስ ይላል። 1000 ማለት 126000 በላይ ሳብስክራይበር አላቸው። 14 ሚሊዮን ቪው አለው። እሺ በወር ስንት ይሰራሉ? አሁን ሰሞኑን አሁን ይሄ ወር ማን ነው ሐምሌ ወር ላይ ነው እና የቱቶሪያል ቻናሎች ኢትዮጵያ ውስጥ ብዙ ላይ ይታዩ ይችላሉ። ለምን ተማሪው ሙሉ ረፍት ላይ ስለሚሆን በአብዛኛው ትንሽ ይወርዳል። ባለፈቸው ግን እስከ 8000 ዶላር ሲሰሩበት ነበር። አሁን 345 እስከ 5500 ኬ ድረስ ይሰራሉ። በአመት 66300 ኬ ይሰራል ይላል። እሺ ሌላ በጣም የሚታወቅ ቻናል ምን አለ? ኢቢኤስ ቲቪ፣ ኢቢኤስ ወርልድ ዋይድ። ይኸውን ታውቁታላችሁ፣ በጣም ታዋቂ ቻናል ነው። በወር ምን ያክል ያገኛሉ የሚለውን ይህንንም ሰርች ማድረግ እንችላለን። ይሄው መጣ። እነዚህ ደግሞ ይሄ ቪዲዮ ራሱ ይሄ በጣም ብዙ ነው። 25714 ቪዲዮ ነው። ይሄ በጣም ብዙ ነው። ኢትዮጵያ ውስጥ ይህንን ያክል ቪዲዮ የተሰራ የለም እስካሁን። 25714 ቪዲዮ፣ 2.56 ሚሊዮን ሳብስክራይበር፣ 1 ቢሊዮን ቪው ገብቷል። ይሄ በጣም ይገርማል። እንግዲህ 1 ቢሊዮን ቪው ማለት በጣም 1 ቢሊዮን ቪው የኢትዮጵያ የህዝብ ብዛት ስንት ነው? 125 ሚሊዮን ምናምን አይል አፕሮክሲሜትሊ። እንግዲህ 1 ቢሊዮን ቪው ማለት ከኢትዮጵያ ህዝብ በጣም እጅጉን የበለጠ ማለት ነው። ስለዚህ አያችሁት። ስለዚህ በወር ስንት ያገኛሉ? ከ8100 ዶላር እስከ ኦልሞስት አፕሮክሲሜትሊ እስከ 129000 ዶላር ያገኛሉ። በአማካይ እነዚህ እስከ 130000 ዶላር ያገኛሉ ማለት ነው። አያችሁት ኢስቲሜሽኑ። እሺ ኢትዮጵያ ውስጥ ቁጭ ብለው በአመት 1.5 ሚሊዮን ዶላር ምን ይላሉ ይሰበስባሉ። ይሄ የድርጅት ስለሆነ ያን ያክል አለም፣ ግን በውጭው ዓለም ስታዩት ግን የአንድ ሰው ቻናል ነው ይሄ ሲጀመር። አሁን ወደ እሱ ልሄድ ነው። ይህንን ኢትዮጵያ ውስጥ ይህንን ያክል ካልኳችሁ፣ እሺ ውጭ የምታውቋቸው አሁን ለምሳሌ ሚስተር ቢስትን ብዙ ሰው ያውቀዋል ብዬ አስባለሁ። ሚስተር ቢስት ለምሳሌ ሚስተር ቢስት አሁን በጣም ታዋቂ ነው። እዩት የእሱ አሁን ቪዲዮ ራሱን በኢትዮጵያ አንጻር ሲታይ 804 ቪዲዮ ነው የሰራው። ስንት ሳብስክራይበር አለው? 299 ሚሊዮን ሳብስክራይበር አለው። ቀጣይ ሳምንት ብትመጡ 300 ሚሊዮን ሳብስክራይበር ገብቶ ነው የምታገኙት። 53 ቢሊዮን ቪው ገብቷል። ቢሊዮን ቪው ነው ያልኩኝ፣ ሚሊዮን ቪው አይደለም። በወር ምን ያክል ይሰራል? በወር አፕሮክሲሜትሊ ከ541000 ዶላር እስከ 870 ማለት እስከ 8.7 ሚሊዮን ዶላር ይሰራል ማለት። ይህ ማለት ኦልሞስት እንግዲህ በኢትዮጵያ ብታስቡት የሆነ የአንድ ክልል እንዲሁ የግማሽ ዓመት በጀት ምናምን አይሆን ይሆናል እንዲሁ ተብሎ ይታሰባል ብዬ አስባለሁ፣ እንዲሁ ብታዩት ማለት። ስለዚህ በዓመት እስከ 103.9 ሚሊዮን ቪው ምናለት ኔትወርዝ ያገኛል ነው። አፕሮክሲሜቱን ነው የምታዩት እንግዲህ ኤስቲሜሽኑ። መቼ ነው ቻናሉ የተከፈተው? 2012። በእርግጥ ረጅም ነው ጊዜው። እሱን ነው እንግዲህ ያለው። ሌላ እስኪ የሚታወቅ ሚስተር ቢስ፣ ሚስተር ቢን፣ እነዚህ ይታወቃሉ። እሺ ኮኮ ሜሎን የሚል ቻናልም አለ መሰለኝ። ወይም ደግሞ እስቲ ሌላ ዝም ብለን ራንደም ጉግል ላይ ዩቲዩብ ላይ እንግባና የሚታዩንን እናምጣ እስቲ። ከላይ የምናያቸውን 1 2 3 እያመጣው አሳያቸዋል። ፕሊስ ፕሊስ፣ አሁን ይህንን ለማድረግ የፈለግኩት የሆነ እናንተን ዝም ብዬ እንትን ለማድረግ ሳይሆን በቃ ዩቲዩብ ላይ ሰው የሚሰራው ለምንድን ነው ይህን እንድታውቁ ስለፈለግኩ ነው። ማለት በቃ ሁሉም ዩቲዩበሮች የሚሯሯጡት ይህንን ጥቅሙን ስላወቁ ነው እንጂ ዝም ብሎ የሆነ ፈኒ ምናምን ሊዝናኑበት አይደለም፣ ስራ ነው። በቃ ክላስ ገብተን ቁጭ ብለን እንደምንማረው ሁሉ ዩቲዩብ ላይም ስንሰራ እንደዚሁ በደንብ መስራት አለብን። ሌላም ማለት ነው በጣም ብዙ አማራጮች አሉ። ለምሳሌ ብሎገር፣ ወርድ ፕረስ፣ ሌላም ሌላም ብዙ መስራት የምትችሏቸው ስራዎች አሉ። ግን ኮንሰንትሬትድ ሆነን መስራት ብዙ ስለማንል ያው ውጤታማ አንሆንም። እሱን ደግሞ እንግዲህ ራሳችን ሁላችንም ራሳችን መጠየቅ ነው ማለት ነው። እሺ አሁን እንዳያችሁ ተዚህ ላይ የሚታየኝን ማኑን ወሰድኩ? ማህቶትን ወሰድኩ። ይሄ በአብዛኛው ታውቁታላችሁ። ማህቶት ቲዩብ እስኪ በወር ምን ያክል ያገኛል እናየዋለን። እሱንም ኢስቲሜሽኑ ይሄ ደግሞ ቤተክርስቲያን የቤተክርስቲያን ቪዲዮ
ምናም በየ እምነታችሁ መስራት የምትፈልጉ ሰዎች ይጣቀማችኋል። እሺ ይሄንንም እንየው እስኪ አብረን። ይሄው እየከፈተ ነው። ይሄው እሺ እንግዲህ በደንብ ይታያል ማህቶ ቲዩብ። ስለዚህ እዚህ ቻናል ላይ አሁን ግሬድ ራሱ ኤ ፕላስ ሰጥቷታል። ይቅርታ እሱን ቅድም አልነገርኳችሁም፣ ግሬዱ ኤ ፕላስ ነው። እሺ ስንት ቪዲዮ አለው? 100 ማለት 1407 ቪዲዮ ተጭኗል እስካሁን። 1.25 ሚሊዮን ሳብስክራይበር አለው። 572 ሚሊዮን ቪው አለው። እሺ ከዛ ቻናሉ የተከፈተው 2019 ነው። ኦልሞስት 5-6 ዓመት የሚሆነው ነው። በጣም ይሄ ራሱ ደስ የሚል ነው። ይህን ያክል ኢስቲሜሽኑን ስናይ ደግሞ በወር ምንም ቪዲዮ ባይጫንበት በወር ውስጥ ኢስቲሜሽኑ 5500 ዶላር ይሰራል ተብሎ ይታሰባል። በጣም ከተሰራበትና ቪው ከመጣ ደግሞ እስከ 87400 ዶላር ይሰራል። በአማካይ እስከ 75000 ምናምን ዶላር ይሰራል ብለን ኮንክሉድ ማድረግ እንችላለን። እሺ አመታዊ በአመት ደግሞ እስከ 1 ሚሊዮን ምን ኤስቲሜትድ የርሊ አርኒንጉ እስከ 1 ሚሊዮን ዶላር ይደርሳል ይለናል። እንግዲህ በጣም ይህን እያያችሁ እንግዲህ መቼም ፍላጎት ዩቲዩብ ላይ መስራት ፍላጎት ያለው ሰው ፓሽን ያለው ሰው ይህን እያየ እንዲሁ አለመስራት ትልቅ ስህተት ነው የሚሆነው ማለት ነው። እሺ ቅድም አሁን ግሬድ አላሳየኋችሁም ነበር። ለምሳሌ የሚስተር ቢስትን ግሬዱን እኔ ውስጥ ሚስተር ቢስት ግሬዱ ኤ ፕላስ መሆን አለበት በእርግጠኝነት የእሱ ማለት ነው። ኤ ፕላስ ይህ ማለት የምትሰሩት ኮንተንት ስማም ኤ ፕላስ ፕላስ ነው ጭራሽ ኤ ፕላስ ፕላስ። ይህ ማለት ኦልሞስት በዓለም አቀፍ ደረጃ ስናየው ራንኩ ራንክ ራሱ ቅድም አላየንም ነበር። ራንክ ያመጣል ነበር ራንክ የስ ያመጣል። እሺ ራንኩ ስንት ነው? በሳብስክራይበር ራንክ አንደኛ ነው። በቪዲዮ ቪው ስንት ነው? 19ኛ ነው የሚስተር ቢስት ማለት ነው። እሺ በሳብስክራይበር ራንክ አሁን በዓለም አቀፍ ደረጃ የሚበልጠው የለም ማለት ነው። ባጭሩ ይህን ያዙ። 299 ሚሊዮን ሳብስክራይበር አለው ማለት 300 ሺህ ሚሊዮን ሊገባ ነው ማለት ነው። 300 ሚሊዮን በሳብስክራይበር አንደኛ ነው። በቪው ደግሞ ስንተኛ ነው? 19ኛ ነው በዓለም አቀፍ ደረጃ ሲታይ ማለት ነው። ቲስ ሬስ ነው የሆነ ዋይስ ሬስ ነው ቲስ ሬስ የሚባል አንድ ቀን ሰርች አድርጌው ነበረ። ዋይስ ሬስ ነው ቲ ሲሪየስ የሚል የሆነ የህንድ ቻናል አለና ቲ ሲሪየስ መሰለኝ፣ እስቲ ካልተሳሳት ሲሪየስ ነው ዋይ ሲሪየስ ነው። እናንተ ቼክ ታደርጉታላችሁ። እሱ ቻናል ነው ግን አንደኛ እንደ ዓለም አቀፍ ደረጃ ባለፈ አይቼው ነበር። ዋይ ሲሪየስ መሰለ፣ አሁን ረሳሁት። እሱንን እናንተ ቼክ አድርጉ። እና ምን ለማለት ፈልጌ ነው፣ ስለዚህ እንደዚህ ነው የሚሰራው ማለት ነው። በጣም ብዙ ዩቲዩበሮች አሉ የምታውቋቸው፣ ለምሳሌ ብዙ አሁን በጣም ተጽዕኖ ፈጣሪ ወጣቶች እነ ዩቲዩበርስ ዮናስ ሞህ ብዙ ዩቲዩበሮች አሉ። የእነሱን ቻናል ራሱ እየመጣችሁ ቸክ ብታደርጉ አሪፍ ክፍያ ይከፈላችኋል ማለት ነው። እንግዲህ ኢትዮጵያ ውስጥ ቁጭ ብላችሁ ይህንን ያክል ክፍያ የሚከፈል ከሆነ ሁላችንስ ለምን ፍላጎት ካለን ዩቲዩብ ላይ አንሰራል ለማለት ነው። እንግዲህ ለዛሬ ይህንን መረጃ ይዤላችሁ ከመጣሁ ሌላ ጊዜ ደግሞ የተለያዩ መረጃዎችን ይዤላችሁ እንድመጣ አሁንም በድጋሚ ቻናሉን ሳብስክራይብ እያደረጋችሁ ሳፖርት ማድረግ ትችላላችሁ። እና ደግሞ ይሄ እዚህ ኮንተንት ላይ ቪዲዮ ብሰራልን ብላችሁ ኮመንት ሴክሽን ላይ ማስቀመጥ ትችላላችሁ። እና አሁንም በድጋሚ ግን ፕሊስ ቪዲዮ ስታዩ ላይክ እያደረጋችሁ ቢሆን በጣም አሪፍ ነው፣ ዩቲዩብ ለተለያዩ ልጆች ቪዲዮውን እንዲያዳርሰው ማለት ነው። አመሰግናለሁ።